ተመልካቾቼ እንደምን አላችሁ? አሁን የማሳያችሁ የአጃ ቅንጬ በስጋ አሰራርን ነው። ለአጃ ቅንጬ በስጋ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ዝንጅብልና ነጭ ሽንኩርት የተደለዘ፣ የተነጠረ ቅቤ፣ ፍሬው ወጥቶ ድቅቅ ብሎ የተከተፈ ቃሪያ፣ ዘይት፣ የተፈጨ ቲማቲም፣ ደቆ የተከተፈ ቀይ ሽንኩርት፣ የደቀቀ ጨው፣ ድፍን አጃ፣ የተከተፈ ቀይ ስጋ አነሳ አነሳ አድርጎ ማለት ነው። እነዚህ ናቸው። እንግዲህ እነዚህን በቀላሉ ሰርተን ቶሎ ለምግብነት የምናቀርባቸው ምግቦች ናቸው። ስለዚህ አሁን አሰራሩን አሳያችኋለሁ። እሳቱን ለኩሼዋለሁ። እዚህ ጋር ሙቅ ውሃ አለኝ። እሳቱን በጣም በትንሹ ነው የማደርገው፣ ምክንያቱም እስከሚቁላላ ድረስ እሳቱ እንዳይሄድ ማለት ነው። ሁሉንም አንድ ላይ ነው የምጨምረው። እሳቱን ከፍ አደርጋለሁ ቶሎ እንዲደርስ። የሽንኩርቱ መጠን እንደ ፍላጎት ነው። ያው ቁሌት ነገሮች ሲበዙ ይጣፍጣል። ነጭ ሽንኩርትና ዝንጅብል ይሄ በጣም ያጣፍጠዋል። በርከት አድርገን እንጨምራለን። ጨው፣ ዘይት፣ ይበቃናል። እያየን ማስተካከል እንችላለን። ከዚህ በኋላ አቀላቅለን በደንብ ጥብስ ማድረግ ነው አንድ ላይ እና አቁላልቼ እንገናኛለን። ውሃውን መጠጥ ሲያረክ እንገናኛለን። ውሃውን መጧል። አሁን ስጋውን እጨምራለሁ። ስጋው የበግ ስጋ ነው፣ ከፍሪጅ የወጣ ነው። ስለዚህ የስጋውን ባህሪ አይቼዋለሁ። ለስላሳና ቶሎ የሚበስል ስለሆነ ነው አሁን ይሄ ውሃው ይምጠጥና ጨምራለሁ ያልኩት። ስጋው የማይበስል ከሆነ ግን ከቲማቲሙ ጋር መጀመሪያውኑ አብሮ ይጨመራል እንዲበስል ማለት ነው። ይሄ ግን ቀስ ብሎ ከአጃው ጋር ሲበስል በጣም ሙክክ እንዳይል ነው እንዲህ ያደረኩት ማለት ነው። ስለዚህ አሁን እጨምራለሁ። በቃ አሁን መጥበስ ነው። ጥብስ አደርገዋለሁኝ። ጠብቁኝ፣ እንገናኛለን። ውሃ ስለሚወልድ ችግር የለም። ክድን አድርጌ ቁጭ። እሺ፣ እሳቱን እቀንሳለሁ። እጄ ቆም ካለ ብዬ ነው በባህል። እንግዲህ በጣም ጥብስ ብሏል። እንደ ወጥ መጥቆር የለበትም ማለት ነው እና በጣም ባህር ጥሩ ነው ጣዕሙ ቆንጆ እንዲሆን። ስለዚህ ይሄ በቂው ነው። ምንድነው ይሄንን ከመከለሴ በፊት የምነግራችሁ ላቁላላው ትንሽ እና ምን መሆን አለበት መሰላችሁ? ስጋው በጣም ጠንካራ ከሆነ ይቅርታ ሐሳቤን የወሰደው እንዳያርብኝ ብዬ ነው። ስጋው ጠንካራ ከሆነ የምትሰሩት ስጋ መጀመሪያውኑ ሁሉንም በሚጨመርበት ጊዜ የስጋው ውሃ፣ የቲማቲም ውሃ፣ የሽንኩርት ውሃ ማብሰል ካልቻለ ስጋውን ውሃ አብራችሁ ጣል አድርጋችሁ ማብሰል ይቻላል። ስጋው መብሰል አለበት።
ይሄንን ነው የምነግራችሁ ማለት ነው። እና አሁን ይበቃዋል። ውሃ ጨምራለሁ። ስጨምር ተጠንቅቄ ነው፣ ምክንያቱም አጃውን በምቀቅልበት ጊዜ ከመጠን በላይ መብሰል ስለሌለበት ማለት ነው። ቅርጹን መልቀቅ ስለሌለበት ቀስ እያልኩ ነው ውሃ የምጨምረው። እንደዚህ አደርግና እሳቱን አሁንም እቀንሳለሁ እስከማጥብ ድረስ አጃውን ትንሽ አሁንም በቃ እንደዚህ ነው። ከዛ አጃውን አጥባለሁ ማለት ነው። አጃው መታጠብ አለበት። ሌላው ጸርቶ ተስተካክሎ የተቀመጠ ነው። በቀዝቃዛ ውሃ ነው የማጥበው። እሺ ጨው ቀምሼዋለሁ ስለሚያስ አሁኑኑ ጨምራለሁ ማለት ነው። ከዚህ ጨምራለሁ ማለት ነው ውሃውን። ይሄን በደንብ አጥቤዋለሁ። ስለዚህ ውሃው እንዲያጠነፍፍ እንደዚህ ውሃው ትንሽ ዘለል ማለት አለበትና በአጋጣሚ ቆንጆ ሆኗል። ይሄውና እህሉ። ስለዚህ ይሄ የፈላው ለመከለሻ ብዬ ይቅርበት። ለበኋላ እንደ ሁኔታው ታይቶ ተቀምሶ ይጨመራል። የዛ ጊዜ ፈላ አደርገዋለሁ ወይም ሙቀቱ ራሱ ይበቃዋል እና አሁን ትንሽ ፈላ ይበል። በቃ አሁን ፈልቷል። እሳቱን እቀንሳለሁ። አጃ እሳት አይፈጅም፣ ቶሎ ነው የሚበስለው። ስለዚህ እሳቱን እቀንስና ቀስ ብሎ እንዲበስል አቆየዋለሁ እና እስከ መጨረሻው ነው የምቀንሰው እና ቀስ ብሎ ይብሰል። ሲበስል እና ሲስተካከል አሳያችኋለሁ ማለት ነው። ጠብቁኝ። አሁን በደንብ ምጥጥ አድርጓል። እስቲ መብሰልና ለመብሰሉን እንየው እና እንዲወጋ ነው የምናደርገው። እላችሁ ውሃ የለውም። እስቲ መብሰሉስ እንዴት ነው? በእጅም ያስታውቃል። ትንሽ ይቀረዋል እና ውሃ ጨመር አደርጋለሁ። ለስለስ እንዳላረገው ሙቅ ውሃ ነው ያቃጥለኛል። ስለዚህ ቀስ ብዬ የሚያበስልልኝን ያህል ስላየው ተጨምራለሁ ማለት ነው። ይችን የላይኛውን እንደዚህ እንነካካዋለን። ለምን እንዲበስል ከዛ እንዲማስተካከል አሁን ክድን እናደርገዋለን ለተጨማሪ እንዲበስል ማለት ነው። እና ይሄ ምንድነው የሚያመለክተው? እንግዲህ መጀመሪያ የተጨመረው ውሃ በትክክል ሊያበስለው አልቻለም ማለት ነው። ከመጠን በላይ ውሃ ጨምረን ሙቅ ውሃ ጨምረን በጣም ከሚበስልና ቅርጹን ከሚያጣብን እንደዚህ እያየን ማስተካከሉ ይመረጣል። ግን ይሄም ሆነ ማንኛውም እንዲህ በዚህ መልክ መብሰል ያለበት እህል መጀመሪያ በትንሹ ይሞከርና ቶሎ የሚበስል ከሆነ አነስ እናደርጋለን ውሃውን።
በጣም የማይበስል ከሆነ ደግሞ መጀመሪያውኑ ሲጨመር ተክተክ እንዲል እናደርገዋለን። ቅድም ስጨምር እኔ በጣም በደንብ ተክተክ ሲጀምር ነው ክድን ያደረኩት። ስለዚህ በዛ መልኩ ነው የምናስተካክለው። ይሄ ቀስ እያንጠብ እያደረግን እናበስለዋለን ቶሎ ጊዜ እንዳይወስድ ብን ስለሚጠቅመን ብቻ ነው። ሲበስል እንገናኛለን። እሺ አሁን ውሃው መጥቷል። ውሃው መምጠጡ የሚያስታውቀው ምንድነው? ምን ጊዜ መቼም ምግብ ሲሰራ ክትትል ይፈልጋል እና ትንሽ ቃቃ የሚል ድምጽ ይሰማል እና መሀሉን ደግሞ እንደቀድሙ ወጋ አድርጎ ማየት ነው። መብሰሉን በደንብ ማረጋገጥ ነው። ከዛ ውጪ እንግዲህ በስሏል፣ ተስተካክሏል፣ እናየዋለን እስቲ። ይኸውላችሁ ቆንጆ ነው የሆነው። እንግዲህ ሲቀዘቅዝ ፈርፈር ይላል። በቃ አሁን እሳቱን አጠፋለሁ እና ለገበታ አቀርበዋለሁ። መቀዝቀዝ አለበት፣ ካልቀዘቀዘም ያው ያቃጥላል። ስለዚህ ለገበታ አቅርቤ እንገናኛለን ማለት ነው። እሺ እንግዲህ ይሄው ለገበታ አዘጋጅተነዋል ማለት ነው። የሚቀረው አለ መጨመር ያለብን ማለት ነው። ቅቤና ቃሪያ። ቅቤ ከሌለ እንዲሁ በዘይት ሰርቶ መጠቀም ይቻላል። እኔ ግን ቅቤ መጨመር ስለፈለኩና ስለአለኝ እጨምራለሁ። እነዚህ ይሁን። በደንብ አዳርሰዋለሁ ማለት ነው። የቅቤ አጨማመር እኔ ከላይም መጨመር ይቻላል፣ እንደገና ውሃው ላይ መጨመር ይቻላል። ቅድም ደግሞ ድስቱ ላይ ሳማስል እዛ ላይም መጨመር ይቻላል። ምንም ችግር የለውም፣ እንደ ፍላጎት ነው። ስለዚህ በደንብ መዋሃድ ስላለበት አዋህዳለሁ አሁን። እናንተ ብዙ አዋህዱት፣ ጊዜ እንዳልፈጅ ማለት ነው። ይበቃዋል። ከዛ በኋላ እኔ ቃሪያ ደስ ይለኛል ምንም ነገር ላይ ብጨምር ማለት ነው። ቃሪያ መጨመር ያለበት ምግብ ስንሰራ። ስለዚህ አሁን እጨምራለሁ። መልኩም ያምራል፣ ጣዕሙ ይጣፍጣል። ያልፈለገ ቃሪያውንም መተው ይችላል ማለት ነው። በቃ መጠኑ እንደ ፍላጎት ነው። ያምራል። ስለዚህ ይበቃዋል። እንግዲህ ተመልካቾቼ እንደተከታተላችሁኝ የአጃ ቅንጬ በስጋ አሰራር ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።